ሰላም ጤና ይስጥልኝ የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? እንግዲህ ባለፈው አመት የኢትዮጵያና የኤርትራ ግንኙነት ሰላም መፈጠሩ የቅርብ ጊዜ ትዝታ ነው። ጠቅላይ ሚኒስትር አብይ አስመራ ሄደዋል ከአንድም ሁለት ሶስቴ። እዛውም አካሄድ ፕሬዝዳንት ኢሳያስ አፈወርቂም ተመላልሰው ኢትዮጵያ ብዙ ጊዜ መጥተዋል። እንደዚሁም ልኡካኖች እንደዚህ በዛው ልክ ብዙ ጊዜ መጥተዋል። በተለይ ደግሞ ማይረሳው ለኢትዮጵያ አዲስ አመት ላይ በዛላምበሳ በኩል ያለው የኤርትራና የኢትዮጵያ ድንበር ተከፍቶ ህዝቦች ህዝብ ለህዝብ ያለው ግንኙነት እንዲደረግ የተከፈተበት ጊዜ ማይረሳ የቅርብ ጊዜ ትዝታ ነው። ከዛ በኋላ ግን በተደጋጋሚ ብዙ ዜናዎች እየወጡ ነው። እዚህም እዛም እየተባለ ቀስ በቀስ በሰላም ስምምነት ውስጥ ተካተው የተከፈቱ ድንበሮች እንዳሉ ተዘግተው በአሁኑ ሰዓት እንግዲህ ኢትዮጵያን ከኤርትራ የሚያገናኙ ድንበሮች እንዳሉ በአጠቃላይ ተዘግተዋል። ይህ በጣም ትንሽ ማብራሪያ የሚያስፈልገው ጉዳይ ቢሆንም እስቲ ከቢቢሲ አማርኛ ክፍል ያገኘነውን አንድ መረጃ እናቀብላችኋለን። ኢትዮጵያ ከኤርትራ ጋር የሚያገናኙት ሁሉም ድንበሮች ሙሉ በሙሉ መዘጋታቸውን የየአካባቢዎቹ ባለስልጣናትና ነዋሪዎች አረጋግጠዋል። የሁመራ ኦማሃጀር ድንበር ባሳለፍነው ሳምንት የተዘጋ ሲሆን ይሄ በቅርብ ጊዜ የተደረገው ነው። ዛሬ ደግሞ የቡሬ አሰብ ድንበር መዘጋቱን የአፋር ክልል የህዝብ ግንኙነት ቢሮ ኃላፊ አቶ ኡስማን ድሪስ ተናግረዋል። የተቀሩት ሁለቱ ድንበሮች ከዚህ በፊት በተለያየ ጊዜያት ዝግ ተደርገው ነበር፣ እየተዘጉ ሲከፈቱ የቆዩ ናቸው። ምንም እንኳን ድንበሮቹ ለመዘጋታቸው ይፋዊ ምክንያት ባይሰጥም ይፋዊ ያልሆኑ መረጃዎች በሁለቱም ሀገራት መካከል የቪዛ እና የቀረጥ ጉዳዮች መልክ ለማስያዝ በሚል ምክንያት በእግርና በመኪና ድንበር ማቋረጥ ለማስቆም በማሰብ የድንበር በሮቹ ዝግ እንዲሆኑ መደረጋቸው ይፋዊ ካልሆኑ ድምጾች ወጥተዋል። ቢቢሲ ድንበሮቹ የተዘጉበትን ምክንያት ለማጣራት የሚመለከታቸውን አካላት ለማነጋገር ጥረት አድርጓል። በአስመራ የሚገኘው የኢትዮጵያ ኤምባሲ በጉዳዩ ላይ ምላሽ መስጠት የሚችለው የውጭ ጉዳይ ሚኒስትር ነው ብሏል። የውጭ ጉዳይ ሚኒስትር በበኩሉ በድንበር ጉዳይ ላይ የጠቅላይ ሚኒስትር ቢሮ አነጋግሩ ብሏል። ጠቅላይ ሚኒስትር ቢሮ የፕሬስ ሴክሬታሪ አቶ ንጉሱ ጥላሁን ቆይተን እንድንደውል ነግረውናል፣ በተጨማሪ መረጃ እንዳገኘን እናቀርባለን ይላል የቢቢሲ መረጃ። የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ድንበሮቹ የተዘጉበት ምክንያት የፌደራል መንግስት ለህዝብ ማብራሪያ እንዲሰጥ ጠይቀናል ሲሉ ለቢቢሲ ተናግረዋል። ከወራት በፊት ድንበሮቹ መከፈታቸውን ተከትሎ በሁለቱ ሀገራት ዜጎች መካከል ንግድ ተጧጥፎ እንደነበር በብዙ ሚዲያዎች መዘገባቸው ይታወሳል። ለምሳሌ ለሱዳን ቅርብ የሆነው ሁመራ ኦማሃጀር ድንበር ሳይዘጋ በፊት ከፍተኛ የሆነ የትራፊክ ፍሰት ነበረ። በሁመራ ገንዘብ መንዛሪዎች ንግድ ደርቶላቸው ዶላር ወደ ናቅፋ እንዲሁም ናቅፋ ወደ ዶላር ይመነዝሩ ነበር። ኢትዮጵያና ኤርትራ ወደ 1000 ኪሎ ሜትር የሚጠጋ ድንበር ይጋራሉ። ለመሆኑ በዚህ ረጅም ድንበር ሁለቱን ሀገራት የሚያገናኙ አራቱ መግቢያና መውጫ በሮች የትኞቹ ናቸው የሚለውን ለጠቅላላው ቀጥ ያለና አጋራለን። የመጀመሪያው ዛላምበሳ ሰርሃ የሚባለው ድንበር ነው። ቀድሞ ከተከፈቱት ሁለቱ በሮች የዛላምበሳ ሰርሃ ድንበር አንዱ ነው። በቀድሚያ የተዘጋው ድንበር ዛላምበሳ ሰርሃ ድንበር ነበር። መጀመሪያም የተዘጋው አሁን ቀድሞም የተከፈተው እሱ ነው። አንድ ሰው ከመቀለ ከተማ ተነስቶ አዲግራትን አልፎ ዛላምበሳን ቢሻገር ኤርትራዋን ሰርሃ መንደር ያገኛል። ጉዞውን ገፋ ቢያደርግ ደግሞ ከፊቱ ተንአፈ አለች። መንገዱ አዲ ቀይህንና ደቀ መሐረን የተሰኙ አነስተኛ ከተሞችን አልፎ አስመራ ድረስ ይዘልቃል። የዛላምበሳ ሰርሃ መስመር መስከረም 1 2011 ዓ.ም ምረክ ከተከፈተ በኋላ ፈጣን የንግድ ልውውጥ የተጀመረው ወዲያውኑ ነበር። እህልና ሸቀጦችን የጫኑ ግዙፍ መኪኖች
መስመሩ ማጨናነቅ የጀመሩትም ድንበሩ መከፈቱን ተከትሎ ነበር። ባለፈው ዳር ወር ላይ ግን ይህ መስመር መልሶ ተዘግቷል። በአሁን ወቅት ለተለመዱት ማህበራዊ መስተጋብሮች በድንበሩ አካባቢ የሚኖሩ የሁለቱም ሀገራት ዜጎች በእግር ከመያደርጉት ግንኙነት ውጪ መንገዱ ለመኪኖች ዝግ ሆኗል። ሁለተኛው ድንበር ራማ ከሳድ ኢቃ የሚባለው ድንበር ነው። ኢትዮጵያና ኤርትራ በዚህ መስመር የሚገናኙት በመረብ ወንዝ ላይ በተዘረጋው ድልድይ አማካኝነት ነው። በድልድዩ ሁለት ጫፎች በኢትዮጵያ በኩል ራማ በኤርትራ በኩል ደግሞ ከሳድ ኢቃ አለች። በአድዋ በኩል ወደ አስመራ መግባት የሚፈልግ ሰው በዚህ መስመር አዲህ ኳላንና መንደፈራን አልፎ አስመራ ድረስ መዝለቅ ይችላል። ይህ መስመርም መስከረም ወር ላይ ተከፍቶ ህዳር ወር ላይ ዳግም ተዘግቷል። ሶስተኛው ሁመራ ኦማሃጀር ሌላኛው በትግራይ በኩል ኢትዮጵያን ከኤርትራ የሚያዋስነው ድንበር ሲሆን ለሱዳን ቅርብ የሆነ በር ነው። ድንበሩ የተከፈተ ሰሞን በድንበሩ አቅራቢያ ከፍተኛ የሆነ የትራፊክ ፍሰት ተስተውሎ ነበር። ይህ መስመር ዘግየት ብሎ በዕለተ ገና ሁለቱ ሀገራት መሪዎች በተገኙበት ታህሳስ 29 2011 ዓ.ም ተመረተ ነበር የተከፈተው። ከፕሬዝዳንት ኢሳያስ አፈወርቂና ከጠቅላይ ሚኒስትር አብይ አህመድ በተጨማሪ የትግራይ ክልል አስተዳደር ዶክተር ደብረጽዮን ገብረ ሚካኤልና የአማራ ክልል አስተዳደር የነበሩት አቶ ገዱ አንዳርጋቸው በዚሁ ስነ ስርዓት ላይ ተገኝተው ነበር። ይህ የድንበር በር ለሱዳን ብቻ ሳይሆን ለአማራ ክልልም ቅርብ ነው። ስለዚህም ከጎንደር ወደ ኤርትራ መዝለቅ የፈለገ ሰው ይህን መስመር መምረጡ አይቀሬ ነው። በሁመራ በኩል ተሰነይን ባረንቱን አልፎ አቁረደት እና ከረንን ረግጦ አስመራ የሚደርሰው ይህ መስመር ከቀናት በፊት ተዘግቷል። ከላይ የተጠቀሱ ሶስቱ የድንበር በሮች በትግራይ በኩል የሚያዋስኑ ሲሆኑ ቡሬ ደባይ ሲማ ደግሞ በአፋር በኩል የሚያገናኘው ነው። በአፋር ክልል አድርጎ ኢትዮጵያን ከአሰብ ወደብ ጋር የሚያገናኛት ይሄው መስመር ነው። ቡሬ ደባይ ሲማ መስመር የተከፈተው የሰራሃ ዛላምበሳ መስመር በተከፈተበት የኢትዮጵያ አዲስ ዓመት ላይ ነበር። ይህም የድንበር በር ዛሬ መዘጋቱ ተረጋግጧል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።